İndiyetin açıdan arıyoruz. Bezin yakıplak ziyatçın sile oksayrısın nelerle. Oksayrısı. Oksayrı kem ayat açın befiydi mi cemmere ya? Kusakalin devle kaplan ayetan al. Mixture and pure bilen. Pure substance ve nitri nisu kusakalin devle kaplan ayetan al. Elementinna compound bilen. Demo elementin lebitça metal, metaloid, neyni metaloid, biret, biret ama biret yalonu bilen bilens temrenel. Leyla demo compound ya compound minin temrenel. Sizlere onu be compound sır yalutun oxides, asid, base, salts le yevça ne açıyorlar. Cemere esti oxidein ne? Oxide minde ne? Kesimun de minde radda o. Oxide malet nitren agar ke oxjinga sihon malet ne? Oxygen combines with most of elements to form compound known as oxides. Oxygen ከአብዛኛው ኤሌመንቶች ጋር ተዋህዶ የሚሰጠን ውህድ ኦክሳይድ ሲባላል ማለት oxygen ከሌሎች ኤሌመንቶች ወይም ከንጥረ ነገሮች ጋር ተዋህዶ ኦክሳይድስ የሚባል ውህድ ይሰጠናል። ኦክሳይዶች ሁለት አይነት ናቸው። አንደኛው ሜታሊክ ኦክሳይድ ወይም ብረታማ ኦክሳይዶች የሚባሉት ሜታሊክ የሆኑ ኤሌመንቶች ከኦክሲጅን ጋር ሲዋሃዱ ሁለተኛው ነን ሜታሊክ የሚባሉት ናቸው። ነን ሜታሊክ ኦክሳይዶቹ ነን ሜታሊክ የሆነ ንጥረ ነገር ወይም ብረታማ ያልሆነ ንጥረ ነገር ከኦክሲጅን ጋር ተዋህዶ የሚሰጠን ውህድ ነው። ሜታሎች የሚባሉት ፔሪዮዲክ ቴብል ላይ በስተግራ በኩል ያሉት ናቸው። ለምሳሌ እዚህ ጋር ከሃይድሮጂን በስተቀር ከሊቲየም ጀምሮ እስከዚህ እስከ በቢጫው ሃይላይት እስከተደረጉ ኤሌመንቶች ሜታሊክ ናቸው ወይ ሜታል ናቸው ብረታማ የሆኑ ንጥረ ነገሮች ናቸው። ኦክሲጅን ከነዚህ ብረታማ ከሆኑ ከንጥረ ነገሮች ጋር ተዋህደው ሜታሊክ ኦክሳይድ ይሰጠናል። ሌላ በስተቀኝ በኩል ያሉት አብዛኞቹ ነን ሜታሎች ናቸው። እነዚህ ከካርበን ጀምሮ ፎስፈረስ፣ ሳልፈር፣ ናይትሮጂን፣ ኦክሲጅን እያለ እነዚህ ከኦክሲጅን ጋር ሲሆኑ ነን ሜታሊክ ኦክሳይድ ይሰጣሉ። ነን ሜታሊክ የምንላቸው ብረታማ ያልሆኑ ንጥረ ነገሮች ናቸው። ሜታሊክ የምንላቸው ደግሞ ብረታማ የሆኑ። በአጠቃላይ ብረታማ የሆኑ ኤሌመንቶች ወይም ንጥረ ነገሮችም ሆኑ ኢ ብረታማ የሆኑት ንጥረ ነገሮች ከኦክሲጅን ጋር ሲዋሃዱ ኦክሳይድስ የሚባል ውህድ ወይም ኮምፓውንድ እናገኛለን። እስቲ ልጆች መጀመሪያ ሜታሊክ ኦክሳይዶችን እናያቸው። ሜታሊክ ኦክሳይዶች የሚባሉት አሁን እንደነገርኳቸው ብረታማ የሆኑ ንጥረ ነገሮች ከኦክሲጅን ጋር ሲዋሃዱ ነው። ለምሳሌ እዚህ ጋር ካልሲየምን ይዩት። ካልሲየም ፔሪዮዲክ ቴብል ላይ ሁለተኛው ግሩፕ ላይ ያለ ኤሌመንት ነው። ይሄ ካልሲየም ከኦክሲጅን ጋር ሲዋሃድ ካልሲየም ኦክሳይድ የሚባል ሜታሊክ ኦክሳይድ እናገኛለን። ኢሜጁን ይሄን ይመስላል። ካልሲየም ኦክሳይድ እናገኛለን ማለት ነው። ሌላው ደግሞ አልሙኒየም የሚባል ንጥረ ነገር ብረታማ የሆነ ንጥረ ነገር ከኦክሲጅን ጋር ሲሆን አልሙኒየም ኦክሳይድ እናገኛለን። ሌላው ደግሞ አይረን የሚባል ብረት ወይም ንጥረ ነገር ከኦክሲጅን ጋር ሲዋሃድ አይረን ኦክሳይድ፣ ማግኒዚየም ይህም ብረታማ የሆነ ንጥረ ነገር ነው። ከካልሲየም ጋር አንድ ግሩፕ ናቸው ፔሪዮዲክ ቴብል ላይ ማለት ነው። ስለዚህ ከኦክሲጅን ጋር ሆነው ማግኒዚየም ኦክሳይድ ይሰጠናል ማለት ነው። እዚህ ጋር ሲሊኮን ሜታሎይድ ነው። ሜታሎይድ የሚባለው የሜታልን እና የኔን ሜታልን ባህሪ የሚይዝ ነው። ይሄ ከኦክሲጅን ጋር ሆኖ ሲሊኮን ኦክሳይድ ይሰጠናል ማለት ነው። በአጠቃላይ ኦክሳይዶች የምንላቸው ብረታማም የሆኑም ሆኑ ያልሆኑ ኤሌመንቶች ከኦክሲጅን ጋር ተዋህዶ የሚፈጥሩት ውህድ ኦክሳይድስ ይባላል ወይም ኦክሳይድ እንላለን ማለት ነው። ስለዚህ አሁን እዚህ ጋር ያየናቸው ሜታሊክ ኦክሳይዶች ናቸው። ምክንያቱም እነዚህ ኦክሳይዶች የተፈጠሩት ሜታሉ ወይም ብረታማ የሆነ ንጥረ ነገር ከኦክሲጅን ጋር ተዋህደው ስለሆነ። ሌላኛው ኦክሳይድ ነን ሜታሊክ ኦክሳይድ ነው። ነን ሜታሊክ ኦክሳይድ የምንለው ብረታማ ያልሆነ ኤሌመንት ወይም ንጥረ ነገር ከኦክሲጅን ጋር ሲዋሃድ የሚፈጠረው ኦክሳይድ ነን ሜታሊክ ኦክሳይድ ይባላል። ለምሳሌ ካርበን ዳይኦክሳይድ፣ ፎስፈረስ ኦክሳይድ፣ ናይትሮጂን ኦክሳይድ የምንላቸው ማለት ነው። ዌን ነን ሜታልስ ሪአክት ዊዝ ኦክሲጅን ዴይ ፎር ናን ሜታሊክ ኦክሳይድ
ብረታማ ያለውን ንጥረ ነገሮች ከኦክሲጅን ጋር ሲዋሃዱ ብረታማ ያለውን ኦክሳይዶችን ይፈጥራሉ። ለምሳሌ ስቴንያቸው ናይትሮጂን ብረታማ ያለውን ንጥረ ነገር ነው። ከኦክሲጅን ጋር ሲሆን ናይትሮጂን ኦክሳይድ። ይሄ ናይትሮጂንና ኦክሲጅን የተለያየ የኦክሲጅን አይነት የውህድ አይነት ይፈጥራሉ። ግን አንደኛው የውህድ አይነቱ ናይትሮጂን ኦክሳይድ ነው። ፎስፈረስ ከኦክሲጅን ጋር ፎስፈረስ ኦክሳይድ፣ ካርበን ከኦክሲጅን ጋር ካርበን ዳይኦክሳይድ። በአጠቃላይ ያየናቸው ነን ሜታሎቹ ከኦክሲጅን ጋር ሲሆኑ ነን ሜታሊክ ኦክሳይድ ይፈጥራሉ ማለት ነው። ነን ሜታሊክ ኦክሳይድ ኦክሲጅን ሪአክት ዊዝ ነን ሜታልስ ኢት ፎርምስ ነን ሜታሊክ ኦክሳይድስ ዌን ኦክሲጅን ሪአክት ዊዝ ሜታልስ ኢት ፎርምስ ሜታሊክ ኦክሳይድ። አጠቃላይ ኦክሳይዶች ይህንን ይመስላሉ። ቀጥለን አሲድ እናያለን። ቤዝ ሶልት እያለን ኮምፓውንዶችን አንድ ባንድ እናያቸዋለን።